ጋይሶችዬ ዛሬ ባበደ ቪዲዮ መጥቼላችኋለሁ። ተማሪ ከሆናችሁ ወይም ደግሞ እንግሊዝኛችሁን የተሻለ ለማድረግ የምትፈልጉ ከሆነ እቺን አፕሊኬሽን መጠቀም አለባችሁ። ያለምንም ዋይፋይ ያለምንም ኢንተርኔት በቀላሉ የምትሰራ አፕሊኬሽን ነች። አንዴ ስልካችሁ ላይ ከጫናችሁት እንደፈለጋችሁ ከጓደኞቻችሁ ጋር ወር ደግሞ ከራሳችሁ ጋር ፕራክቲስ የምታደርጉት አፕሊኬሽን ነው። በጣም ደስ የሚል አፕሊኬሽን ነው። ግሬትፉል የሆነ አፕሊኬሽን ነው። የአፕሊኬሽኑ ስም እንግሊሽ ኮንቨርሴሽን ፕራክቲስ ነው የሚባለው። በቀላሉ ፕሌይ ስቶር ላይ በመግባት ማውረድ ትችላላችሁ። እንግሊሽ ኮንቨርሴሽን ፕራክቲስ እንደዚህ ስትሉ ብዙ አማራጭ ነው የሚመጣው። ግን እናንተ መምረጥ ያለባችሁ ግን እኛ የምንመርጠው እችኛዋን ነች። ከመረጥን በኋላ እዚህ ጋር ኢንስቶል እንለዋለን ማለት ነው። እኔ ያው ኢንስቶል ስላደረኩት ምን አደርገዋለሁ እዚህ ጋር መጥቼ ኦፕን አደርገዋለሁ እና ደግሞ በጣም ብዙ ሰው ዳውንሎድ አድርጎታል። 1 ሚሊዮን ሰው ምናምን ዳውንሎድ አድርጎታል። በጣም ግሬትፉል የሆነ አፕሊኬሽን ነው። እዚህ ጋር መጥቼ ኦፕን እለዋለሁ ማለት ነው። መጀመሪያ ስትገቡ እንደዚህ አይነት ወርክ ስፔስ ወይም ቦታ ላይ ትገባላችሁ ማለት ነው። ዘንድ ጋር መጀመሪያ ላይ ኮንቨርሴሽን አለ። ኮንቨርሴሽን ብላችሁ ክሊክ ስታደርጉ እዚህ ውስጥ በጣም ብዙ ነገር ነው ያለው። ዴይሊ ላይፍ፣ ስኩል ላይፍ፣ ሄልዝ፣ ፉድ፣ ዌዘር፣ ኢንቫይሮንመንት፣ ስፔሻል ኢቨንቶች፣ ኢንተርቴንመንት፣ ሌላ ነገር የለም። ስለዚህ ያው ዴይሊ ላይፍ ጋር በገባ በጣም ብዙ ነገር ነው የሚሰጠኝ። እዚህ ጋር በጣም ብዙ ነገር በቃ ከዴይሊ ላይፍ ጋር የሚገናኙ ፕራክቲስ ማድረግባቸው ሴንቴንሶች ምናምን እዚህ ጋር አሉ ማለት ነው። እንደፈለጋችሁ እንደናንተ እንግሊዝኛን ለርን እያደረገ ያለ ሰው ጋር እንደፈለጋችሁ ፕራክቲስ ማድረግ ትችላላችሁ፣ ወይም ደግሞ ብቻችሁንም ፕራክቲስ ማድረግ ትችላላችሁ። በጣም ምርጥ አፕሊኬሽን ነው ማለት ነው። በጣም ምርጥ አፕሊኬሽን ነው። እንደፈለጋችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ ስኩል ላይፍ አለ። ስኩል ላይፍን ስንገባ በጣም ብዙ ኦፕሽኖች ናቸው የሚመጡት። በጣም ከስኩል ላይፍ ጋር የሚገናኙ ትምህርት ቤት ምንላለው ምናምን የሚለው ማለት ነው። ፍራይዴይ ኤንድ ሆምወርክ አርብ በጣም ምርጥ የሆነ አፕሊኬሽን ነው። እዚህ ጋር ስኩል ላይፍ ብላችሁ ሲገቡ እዚህ ጋር ፍራይዴይ እና ይላል። በጣም ግሬትፉል ያለምንም ኢንተርኔት ያለምንም ዋይፋይ አንድ ይችን አፕሊኬሽን ብቻ ዳውንሎድ በማድረግ በቀላሉ እንግሊዝኛችሁን የተሻለ ባለማወቅ ትችላላችሁ ማለት ነው። እዚህ ጋር ደግሞ ሄልዝ አለ። ሄልዝ ብላችሁ ሲገቡ በጣም ብዙ በቃ እኔ እንጃ አሁን እዚህ ጋር ሲክነስ እዚህ ጋር በጣም ግሬት የሆነ አፕሊኬሽን ነው። እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ፉድ አለ፣ ዌዘር፣ ኢንቫይሮንመንት፣ ስፔሻል ኢቨንቶች፣ ኢንተርቴንመንት፣ ከኢንተርቴንመንት ጋር የተገናኙ አክሽን ሙቪ ላይ በቃ ስለ አክሽን ሙቪ ምናምን በጣም ግሬት የሆነ አፕሊኬሽን ነው። ይህን አፕሊኬሽን እንደፈለጋችሁ መጠቀም ትችላላችሁ። ስፔሻል ኢቨንቶች አሁን እዚህ ጋር ስፔሻል ኢቨንት ከዝግጅት ጋር ፓርቲ ምናምን ሊሆን ይችላል። ከእሱ ጋር የሚገናኙ ስፔሻል ኢቨንቶች እዚህ ጋር ተሻሉ። ከጉዞ ጋር የሚገናኙ ወርዶችን እዚህ ጋር ማግኘት ትችላላችሁ። በጣም ፓወርፉል የሆነ አፕሊኬሽን ነው። በዛ ላይ ደግሞ ያለምንም ኢንተርኔት ነው ይህንን አፕሊኬሽን ዩዝ ማድረግ የሚችሉት። በጣም ግሬት የሆነ አፕሊኬሽን ነው። ተማሪ ከሆናችሁ የአፕሊኬሽን እንዲያመልጣችሁ አልፈልግም። ስለዚህ ሼር አደረኳችሁ ማለት ነው። ስለዚህ ይህንን አፕሊኬሽን በቀላሉ ፕሌይ ስቶር ላይ ማግኘት ትችላላችሁ፣ ወይ ደግሞ የኔ የቴሌግራም ቻናል ላይ ማግኘት ትችላላችሁ ማለት ነው። ይህንን አፕሊኬሽን በጣም ግሬትፉል የሆነ አፕሊኬሽን ነው። ከስፖርት ጋር አሁን የት ጋር ያለ ነው? ኮንቨርሴሽን ዋን ላይ ብቻ ነው። ይህን ላይ ያለ ኮንቨርሴሽን ዋን ላይ ብቻ። ኮንቨርሴሽን ቱ ጋር ስትሄዱ እንደዚህ ዲስፕሌይ ያደርግላችኋል። በጣም ፓወርፉል ነው አፕሊኬሽን ነው። በቃ እዚህ ጋር ትንሽ ከሱ ትንሽ እዚህ ጋር አድቫንስ የሆነ ነገር ነው። እዚህ ጋር ትንሽ ዘርዘር አድርጎ ነው የሚያመጣው። እዚህ ጋር ደግሞ ማለት ነው በጣም ግሬት አፕሊኬሽን ነው። ኮንቨርሴሽን ቱ ጋር ስትሄዱ እንደዚህ ያደርገው ያመጣል። እዚህ ጋር ኤክስፕሬሽን ነው። ኤክስፕሬሽን ቲንክስ ምናምን ሬቲንግ ሳይዲንግ በቃ የሚሰማችሁን ቲንክስ ፍሬዝ በርብስ ብዬ እዚህ ጋር በጣም ብዙ ከቲንክስ ጋር ብቻ የተገናኙ ፍሬዘር ወርዶች ብቻ ይሰጠኛል። ከቲንክስ ጋር ቲንክስ ብልል ይችላለሁ። ከቲንክስ ጋር ማለት ነው። ከሶሪ ጋር እዚህ ጋር ከሶሪ ጋር ብቻ የተገናኙ እዚህ ጋር ለብቻው በቃ የምጠቀመው እንድጠቀም ይሰጠኛል። ክፍልፍል አድርጎ የሚሰጣችሁ በጣም ግሬት የሆነ አፕሊኬሽን ነው ማለት ነው። ይህንን አፕሊኬሽን እንድትጠቀሙ እፈልጋለሁ። እዚህ ጋር ደግሞ መውደድ አለመውደድ እዚህ ጋር በቃ ከላይ ጋር የተገናኙ አለመውደድ በቃ ጀስት
በጣም ግሬት የሆነ አፕሊኬሽን ነው። ግሬቲንግ ብቻ ኤክስፕሬሽን ብቻ ብለን ከገባ ይህን ሁሉ ነገር ያመጣልናል ማለት ነው። ለምሳሌ ሆስፒታል ጂ ምንድነው በፌዘር በርብ መልክ ማለት ነው። ሲሆን ፓሪ ፋሚሊ ሪሌሽንሽፕስ በጣም ዲፕ የሆነ አፕሊኬሽን ነው። በጣም ዲፕ የሆነ አፕሊኬሽን ነው ማለት ነው። እንድትጠቀሙ ሰጀስት አደርጋችኋለሁ። እዚህ ኩዊዝ ሴንቴንሶች አሉ። ኩዊዝ ሴንቴንሶች ደግሞ እናንተን ቴስት የምታደርጉበት ማለት ነው። እንግሊዝኛ የቱ ጋር ደርሷል ምናምን የሚለውን እዚህ ጋር ወርዶችን ቢል እያደረጋችሁ ራሳችሁን ኤግዛም ታደርጉበት ፕሌስ ነው ማለት ነው። ይሄ በጣም ብዙ ኮር ነው ያለው ነው። እዚህ ጋር እንግሊዝኛችሁን እንትን ማድረግ ትችላላችሁ። እዚህ ጋር ደግሞ ሌትስ ለርን እንግሊሽ እንግሊዝኛ እንማር እዚህ ጋር ዌልካም። ለምሳሌ እንግሊዝኛ ለመማር እዚህ ጋር ነው የምመጡት። ስምን ማስተዋወቅ ምናምን ነው። በጣም ግሬት የሆነ አፕሊኬሽን ነው። እዚህ ጋር ደግሞ ሁለተኛው ለርን እንግሊሽ ጋር ደግሞ እሱም እንደዛ ነው። ትንሽ ከዚህ ከአንደኛው ይሄ ደግሞ ትንሽ አድቫንስድ ነው። በጣም ግሬት አፕሊኬሽን ነው። እዚህ ጋር ዴሊ ስቶሪያችሁን ደግሞ እዚህ ጋር ኤክስፕሌን ማድረግ ትችላላችሁ። እዚህ ጋር ዴሊ ስቶሪያችሁን ማለት ነው። በጣም አሪፍ የሆነ አፕሊኬሽን ነው። በቃ አይ ዶንት ኖ ይህንን አፕሊኬሽን እንትን ብላችሁ ዛሬ ደግሞ ያለምንም ዋይፋይ ነው። በጣም ግሬት የሆነ አፕሊኬሽን ነው ማለት ነው። ፋሚሊዎቼ በጣም ግሬት የሆነ አፕሊኬሽን ነው። ተጠቀሙት። ተማሪ ሆናችሁ ወይ ደግሞ እንግሊዝኛችሁን ለማሳደግ የምትፈልጉ ከሆነ ይህንን አፕሊኬሽን ያለምንም ዋይፋይ የለኝም ኦር ኢንተርኔት የለኝም የሚባሉ ታሪክ በቃ ቀርቷል ማለት ነው። ይህችን አፕሊኬሽን ብቻ በመጠቀም እንግሊዝኛችሁን አፕዴት ማድረግ ትችላላችሁ። በጣም ዲፕ የሆነ አፕሊኬሽን ነው። ሀስኪ ቲቸር ሲሆን ናውሌጅ አለ። ሲሆን ናውሌጅ አሁን ስለ አኒማል ማወቅ ብፈልገው ብቻ ማለት ስለ አኒማል ብቻ ማድረግ ብፈልገው እዚህ ጋር ቀለል አድርጎ ያመጣላችሁ እዚህ ጋር ኪንግ ኮብራ ለምሳሌ ፎር ኤግዛምፕል እዚህ ጋር ኪንግ ኮብራ ወትስ ኮብራ ምትሆነ እዚህ ጋር በቃ ኮብራ አር ቬሪ ኢንትረስቲንግ ኢን ዩኒክ ካልቸርስ ና በጣም ግሬት የሆነ አፕሊኬሽን እዚህ ጋር ብቻ ስለ አኒማል ስለ አርት ካልቸር አስትሮኖሚ ሳይንስ ቴክኖሎጂ በጣም ላይክ አይ ዶንት ኖ በጣም ግሬት የሆነ አፕሊኬሽን ነው። ኢንተርቴንመንት ናቸው። ምንድን ነው ዋትስ ኢንተርቴንመንት ጠይቀው በቃ ጀስት እዚህ ጋር ዲስፕሌይ ያደርጓል ማለት ነው። እሱ ኢንተርቴንመንት ብቻ ብላችሁ ገብታችሁ ራሱ ውስጡ በካታጎሪ ያስቀምጠዋል ማለት ነው። ለምሳሌ ኢንተርቴንመንት ብላችሁ ገባችኋል። ኮሜዲ ኢዝ ታይፕ ኦፍ ፋን። የኮሜዲ ማለት የደስታ አይነት ነው ምናምን የሚለው ጀስት በጣም ግሬት የሆነ አፕሊኬሽን ነው። በቃ እንጃ አይ ዶንት ኖ ይህን አፕሊኬሽን እንደፈለጋችሁ ዩዝ ማድረግ ትችላላችሁ። አስትሮኖሚ ሴንስ ቴክኖሎጂ አሁን ሴንስ ቴክኖሎጂ ማወቅ ፈልጉ። ሀከር ምንድን ነው? ዋትስ ሀከር? የሀከር ኦሪጂናል ሚቲንግ ሰምዋን በጣም ግሬት የሆነ በቃ አይ ዶንት ኖ ተጠቀሙት። አሁን ጀስት እያደረኩኝ ነው ማለት ነው። ስፖርት፣ ኢንቫይሮንመንት፣ ኢንተርቴንመንት፣ ፋይናንስ፣ ፉድ ኤንድ ድሪንክ የሚጠጣና ምግብና የሚጠጡ ነገሮች ማለት ነው። እዚህ ጋር ራይስ ኢዝ ታይፕ ኦፍ ፉድ በቃ አይ ዶንት ኖ በጣም ግሬት የሆነ አፕሊኬሽን ነው። እዚህ ጋር ፍሩት ቬጅቴብል በብቻ አስቀምጡታል። እዚህ ጋር ሂስቶሪ፣ ጂኦግራፊ፣ ወርኪንግ ጆብ፣ ላንድማርክ፣ ናቹራል እዚህ ጋር ናቹራል ብዙ ትሉ ይኸው በቃ ዋትስ ኔቸር በቃ ዲስፕሌይ ያደርገዋል። በቃ ዲስፕሌይ ያደርጋቸዋል። በጣም ግሬት የሆነ ነው። ይህን ሁሉ ያገኘነው የቱ ጋር ናውሌጅ ብዬ ገብቼ ነው። አሁን ደግሞ ናውሌጅ ኩዊዝ እዛች ጋር ናውሌጅ ያደረጋችሁትን ወደ ኩዊዝ የሚቀይርላችሁ ነው ማለት ነው። እዚህ ጋር ፌመስ ፒፕልስ ሚንስ ስለ ፌመስ ፒፕሎች በጣም ፖፑላር የሆኑ ፌመስ የሆኑ ሰዎችን እዚህ ጋር ያስቀምጥላቸዋል ማለት ነው። ስለነሱ ማወቅ ብትፈልጉ ኦር ጀስት በእንግሊሽ እንዴት ማወቅ ብትፈልጉ ስለነሱ ማንበብ ምናምን ብትፈልጉ እዚህ ጋር መምጣት ትችላላችሁ ማለት ነው። በጣም ግሬት የሆነ ፕሌስ ነው ማለት ነው። ወይም ፌመስ ፒፕልስ ይላል። ፖፑላር የሆኑ ሰዎችን ምንም ይስሩ ጀስት ፖፑላር ከሆኑ በቃ ይታወቃል ማለት ነው። ለምሳሌ እዚህ ኤለን መስክ ሚዝ የተወለደበትን ይገልጽልኛል። ስለሱ ምን ሰርቷል? ሳውዝ አፍሪካ ይኸው በቃ ከሳውዝ አፍሪካ ወደ ካናዳ ሙቭ አድርጓል ይለኛል። ይኸው በጣም
ምርጥ አፕሊኬሽን ነው ማለት ነው። ምርጥ አፕሊኬሽን ነው። እዚህ ጋር ስለ ፌመስ ፒፕል ማወቅ ፈልገው እዚህ ጋር ማንበብ ትችላላችሁ ማለት ነው። አያይዘው ነው ያመጣላችሁ። በጣም ጎይቶ እዚህ ጋር ደግሞ ሪዲንግ ቴስት ያነበባችሁትን ቴስት የሚያደርጋችሁ ነው ማለት ነው። እንግዲህ ደግሞ ምንድነው ቢልድ ማለት ነው። ይሄ ደግሞ አንብባችሁ ነው በቃ ጀስት ሪመምበር ምናምን ሊያስደርጋችሁ ማለት ነው። እዚህ ጋር ሴንቴንስ ቢልድ በቃ ጀስት በጣም ግሬት የሆነ ነው አፕሊኬሽን ነው ማለት ነው። በጣም ግሬት የሆነ አፕሊኬሽን ነው። እዚህ ጋር ደግሞ ቮካብሪ ብቻውን ያስቀምጥላችኋል። እዚህ ጋር ቮካብሪ የምትለዋል ጀስት ሁሉንም ከኤ እስከ ዜድ ያሉትን ኮመን የሚባሉትን ቮካብሪዎች እዚህ ጋር ማግኘት ትችላላችሁ። በጣም ግሬት የሆነ አይ ዶንት ኖ በቃ እዚህ ጋር ማግኘት ትችላላችሁ። እዚህ ጋር ደግሞ ፍሬዛል ቨርቦች ለብቻው ፍሬዛል ቨርብ ያስቀምጥላችኋል ማለት ነው። እዚህ ጋር ደግሞ ፍሬዛል ቨርቦችን ለብቻቸው ያስቀምጥላችኋል ለፈለጋችሁ እንድትጠቀሙ ነው። ከኤ እስከ ዜድ ሁሉንም ፍሬዛል ቨርቦች ያስቀምጥላችኋል። እዚህ ጋር ሬጉላር ቨርብስ ይላል። ሬጉላር ቨርብስ ማለት ኢና ዲ ማይጨምሩ ቨርቦች ናቸው ማለት ነው። እነሱንም ከኤ እስከ ዜድ ያስቀምጥላችኋል ማለት ነው። በጣም አሪፍ የሆነ አፕሊኬሽን ነው። እዚያ ደግሞ ኢዲየምስ ካታጎሪ አል ኢዲየምስም ደግሞ ይይዘዋል ማለት ነው። ስለ ኢዲየምስ ዋት ኢዝ ኢዲየምስ የሚለውን አሁን ከእድሜ ጋር የተገናኙ ኢዲየምሶቹ አክቶን ኤጅ በቃ ጀስት እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ይህን አፕሊኬሽን በካታጎሪ ነው ያስቀምጠው። በቃ ምንም የምታደርጉት ነገር ከኢሞሽን ጋር የተገናኙትን ጀስት መጠቀም ትችላላችሁ። ኢንቫይሮንመንት እንደ ክላይሜት ከእነሱ ጋር ብቻ የተገናኙ ኢዲየምሶችን እዚህ ጋር ደግሞ ኦል ኢዲየምስ አለ። ቡክማርክ ኦል ኢዲየምስ አለ። እዚህ ጋር ደግሞ ኦል ኢዲየምስ አለ። በጣም አሪፍ የሆነ አፕሊኬሽን ነው። እንድትጠቀሙት ሰጀስት እያደረኩኝ እመክራችኋለሁ ማለት ነው። ይህንን አፕሊኬሽን ከኔ ቴሌግራም ቻናል ማግኘት ትችላላችሁ። ወይ ደግሞ ከአንተ አልፈልግም ምናምን የምትል ሆነ ደግሞ ፕሌይ ስቶር ላይ በመሄድ እንግሊሽ ኮንቨርሴሽን ፕራክቲስ ብትሉ ታገኙታላችሁ ማለት ነው። ካለው ዝርዝር እችኛውን በመምረጥ መጠቀም ትችላላችሁ ማለት ነው። በጣም ለእንግሊዝኛችሁ በጣም የሚያግዛችሁ አፕሊኬሽን ነው ማለት ነው። ይህንን አፕሊኬሽን ተጠቀሙ ትላሉ። ተማሪም ከሆናችሁ ደግሞ እንግሊዝኛችሁ ዲቨሎፕ ማድረግ የምትፈልጉ ከሆነ ይህንን አፕሊኬሽን ተጠቀሙት። ሊስን ከተመቻችሁ ቻናሌን ሰብስክራይብ በማድረግ ቪዲዮ ደግሞ ላይክ በማድረግ ኔክስት እንደዚህ አይነት ብዙ ቴክ ሪቪዎችን አፕ ቴስቶችን እሰራለሁ። ስለዚህ ቻናሌን ሰብስክራይብ በማድረግ አግዙኝ እላለሁ። ይመቻችሁ።